ሰላም እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ቶፕ 10 ሃከር አፕ እንዴት አድርገን ነው አንዳንድ ነገሮችን ሰርቪሶችን እንዴት አድርገን ሃክ እንደምናደርግ ነው። እነዚህ እንግዲህ አፕሊኬሽኖቹ ዲስፕሎይት፣ ኢንተርሰፕተር ኢኒጂ፣ ሲኤስፕሎይት፣ ኔትወርክ ስፑፈር፣ ተርሜክስ፣ ተርሚናል ኢሙሌተር፣ ዛንቲ፣ ድሬድ በግ፣ ፔን ቴስቲንግ፣ ደብሊውፒ ቴስተር፣ አንድሮይድ አምፐር፣ archive.com እና ደግሞ ዋይፋይ ፓስወርድ ሾው ናቸው። እሺ እና ይሄ ድሬድ ፔን ቴስቲንግ የሚለው አፕሊኬሽን እንግዲህ በውስጡ ከ50 በላይ ኢሌጋል አፖችን ይዟል። ምን ይዟል? ኢሌጋል አፖችን ይዟል። እነዛ ግን ኢሌጋል አፖች ያው እነዚህ ማሆነ የነገርኳችሁ እዚህ ጋር የምታዩቸው 10 እና ከ10 በላይ የሆኑት አፕሊኬሽኖች ኢሌጋል ናቸው፣ ግን ያው ሃክ ያደርጉልናል፣ ስፑፍ ያደርጉልናል እና ደግሞ ኢንተርሴፕት ያደርጉልናል፣ ጥሰው ይገቡልናል። ያንን ሁሉንም አፕሊኬሽን አቅፎ የያዘ ስለሆነ ነው ይሄ አፕሊኬሽን ማለት ነው። ገብታችሁ ቼክ ማድረግ ትችላላችሁ። እሺ ሌሎች አፕሊኬሽኖች እንግዲህ ደብሊውፒ ቴስተር ነው። ይሄ እንግዲህ ዋይፋይ ብሬክ አርቶ የሚገባልን ነው በዚህ ቦክስ እና ሩት ካረግ ነው ሞባይላችን ማለት ነው። አንድሮይድ አምፐርም ልክ እንደ ደብሊውፒ ቴስተር ሆኖ ይሄን ምንድነው በቀጥታ ፓስወርዱን ሾው ያደርገናል ትራይ ስንለው፣ በዛ ላይ ደግሞ ዋይፋይን በቀላሉ ማግኘት እንችላለን ማለት ነው። ይሄ archive.com ኔትከት የሚለው ይሄ ኔትከት አንድ ኢንተርኔት ቤት ሄዳችሁ ሊሆን ይችላል፣ ወይም ደግሞ በሰፈራችሁ ያለ ዋይፋይ ቤት ሄዳችሁ ሊሆን ይችላል። ዋይፋይ ተሞልቶላችሁ ቁጭ ብላችሁ በመጠቀሙበት ሰዓት የሌሎችን ዝርዝር የሞባይል ዝርዝር እንደ ልክ ብሉቱዝ ስታብሩ ወይም ደግሞ ዋይፋይ ኦን ስታደርጉ እንደሚመጣላችሁ ዝርዝር ይሄ archive.com ኔትከቱ ማለት ነው ይመጣላችኋል። በሚዘረዝርበት ጊዜ 1 ሰከንድ ብቻ ጫን እያላችሁ ተለቁታላችሁ ማለት ነው። በዛ ሰዓት ብሎክ ያደርጉላችኋል። ይሄ ዲፌንደሩን ታበሩታላችሁ። ከዛ እዚህ ጋር እንደምታዩት እዚህ ባዶ ስፔሱ ላይ ይዘርዝሩ ያመጣላችኋል። ጠቅ ብቻ ስታደርጉት አንዴ በመንካት ብቻ ብሎክ ማድረግ ትችላላችሁ ማለት ነው። የሌላውን ሰው ተጠቃሚ ያው እናንተ ሞር ኮኔክሽን ስፒድ ታገኛላችሁ ማለት ነው። እሺ ሌላው ደግሞ እዚህ ጋር ዋይፋይ ፓስወርድ ሾው ነው። እንግዲህ ዋይፋይ ፓስወርድ ሾው አንድ ሞባይል ከተሞላልን በኋላ ዋይፋይ እንዴት አድርገን ነው ሾው የምናደርገው፣ እንዴት አድርገን የምናየው የሚለው ነው እዚህ ጋር የምናየው ማለት ነው። አሁን እንደምታዩት ፕላኔት ኤፒ የሚባል ኢንተርኔት ቤት አሁን 1213 180 ምናምን ያለ ነው አፕሊኬሽኑ። ፓስወርዱ እዚህ ጋር ፕላኔቷን የሚላለ እዚህ ጋር ኦዳ በሸነና አዩ ኢንተርናሽናል ሆቴል አሁን እነዚህ አሁን አዳማ ውስጥ የሚገኙ ናቸው። እኔም አዳማ ውስጥ ስላለው በአጋጣሚ እዛ ገብቼ ያስሞላው ፓስወርድ እና ሾው ያደርግላችኋል፣ ያሳያችኋል ማለት ነው ፓስወርዱን። እሺ እነዚህ እስካለ ያሉት ብትሉ ደግሞ እና ዲስፕሎይት እና ኢንተርሰፕት ኢኒጂ እና ሲኤስፕሎይት ደግሞ ካላችሁኝ ከአታች አድርግላችኋለሁ ከእንትኑ ጋር ከቪዲዮ ጋር ሊንኩን ለቀላችኋለሁ። በሊንኩን በመለቀላችሁ ሰዓት ይሄንን ፒዲኤፍ ያዘጋጁታል፣ ያንን አወራችሁ ማየት ይችላላችሁ ማለት ነው። ዛንቲ ዘ ሞባይል ፔን ቴስቲንግ እያላ በቃ አንብቡት። በጣም ገራሚ ነው። ሲኤስፕሎይት፣ ኢንተርሴፕተር ኢኒጂ፣ ኔትወርክ ስፑፈር፣ ተርሜክስ ሁሉንም ባማከለ መልኩ ሎድ አድርግቼ እዚህ ጋር አስቀምጬላችኋለሁ። እንደምታዩት እናንተ ያነበባችሁ እንግዲህ ያው በሚለው ትዕዛዝ መሰረት መጠቀም ነው ማለት ነው። በጣም ገራሚ አፕሊኬሽን ነው። በጣም ደግሞ አሪፍ አውሰም የሆነ አፕሊኬሽን ነው። ይሄን አፕሊኬሽን እንግዲህ እንድትጠቀሙባቸው እነግራችኋለሁ። ለዛሬ ያመጣሁላችሁ ቶፕ 10 ሃከር አፕ ይሄንን ይመስል ነበር። በቀጣዩ ጊዜ እስከምንገናኝ ድረስ መልካም ቀን ይሁንላችሁ። ላይክ፣ ሰብስክራይብ፣ ኮሜንት መጻፍ እንዳትረሱ። አመሰግናለሁ።